ተመልሰ መተናል ተመልካቾቻችን ተበለከታችሁም ትገኙት የለት አርብ የዩቤ ስፖርት መሰናዳችን ነው። በቀጣም እናልፈው እንግዲህ በተለይም ከልዩ ልዩ ስፖርት የተነቀሮቻችን ማል በየሳምንቱ በጉት የሚጠበቀው ስፖርተኞች ገጽ ገኝበታል። በስፖርተኞች ገጽ በዛሬ ቆይታችን በኢትዮጵያ ፕሪሚየር ሊግ ከሐዋሳ ከነማ እስከ ቅዱስ ጊዮርጊስ ድንቅ ድንቅ የሚባሉ እንቅስቃሴዎችን ሲያረቀ ቆይቷል። በብሔራዊ ቡድናችን በአፍሪካ ዋንጫ ከ31 ዓመት በኋላ ካስናልፍም እንግዲህ በነበረው ቡድን ውስጥ ደምቆ ቆይቷል። አሁንም የኢትዮጵያ ብሔራዊ ቡድን ቁልፍ ከሚባሉ ተጫዋቾች ማል ይገኝበታል። በግብጽ ሊግ የተጫወተ የሚገኘው ሽመልስ በቀለ በስፖርተኞች ገጽ ቆይታችን ሽመልስ በቀለ ከግብጽ አዲስ አበባ መጥቶ በነበረው የረፍት ጊዜ አግኝተነዋል። ከፈይሰል ዛኪር ጋር የሚከተለውን ቆይታ አድርጓል። ሽመልስ በቀለ በስፖርተኞች ገጽ። የሽመልስ የመስጠት የመቀበል እና ስፔስ ክሬት የማድረግ ጓደኛን የመርዳት በጠባብ ቦታ ላይ ኳስ የመቀበልና የማቀበል ተሰጥኦ አለው። አንድ ተጫዋች ፐርፎርም ማድረግ ላይከብድ ይችላል። አንድ አመት ሁለት አመት ከባዱ ነገር ግን ፐርፎርማንስ ጠብቆ መቀጠል ነው እና ለዛ ደግሞ ማሳያ ትክክለኛ ሽመልስ በቀለ ነው። በልምምድና በጨዋታ ጊዜ የምንሰጣቸውን ማንኛውም አዳዲስ ነገሮች ፈጥኖ ተቀብሎ መረዳት፣ ከተረዳም በኋላ ደግሞ ላልተረዱት ድጋፍ መስጠት፣ ይሄ ልዩ ኳሊቲው ነው። ስሜ ሽመልስ በቀለ ይባላል። ተወልጄ ያደኩት ሐዋሳ ነው። የኢትዮጵያ ብሔራዊ ቡድን ተጫዋች እና እንዲሁም ካይሮ በሚገኘው አልመካሳ ክለብ እዛ ውስጥ ነው የተጫወኩ ያለሁት። የትውልድ ቦታ ሐዋሳ ነው። ተወልጄ ያደኩት ከኮረም ሰፈር በሚባል ሰፈር ነው እና ብዙ ወጣቶችን ያፈራ እና ትላልቅ ተጫዋቾችን ከክለብ እስከ ናሽናል ቲም ያፈራ ሰፈርና አካባቢ ነው። ከእግር ኳስ ጋር የተገናኘሁት በመጀመሪያ ትምህርት ቤት ውስጥ ነው። ከትምህርት በኋላ ግን ያው የሆነ የተወሰነ ደቂቃዎች አሉ ረፍት ጊዜዎች፣ እነዛ ረፍት ጊዜዎች ማሳለፈው በኳስ ነው። ከዛም በተረፈ ደግሞ ከትምህርት ቤት መልስ ከሰፈር ጓደኞቼ ጋር ኳስን በመጫወት ነው እያሳለፍኩ የነበረው ያደግኩት ማለት ነው። በቤተሰብ ደረጃ ብዙ ጫና የለብኝም ነበር። ምክንያቱም የቤቱ ሁለተኛው ልጅ ፍቃዱ በቀለ ይባላል። እሱ በእግር ኳስ ህይወት ውስጥ ስለነበረ የእግር ኳስ ህይወትን እንትን ያውቀ ነበርና ብዙ ጫናም አይደርስብኝም። ግን ከቤተሰቡ የመጀመሪያው ልጅ አሸብር በቀለ ይባላል። እሱ ብዙውን ጊዜ ወደ ትምህርት እንዳደላ ነው የሚፈልገውና ያን ነገር በሱ በኩል እንዳሳካ ይፈልጋል። የሱታናሽ ወንድም ደግሞ በእግር ኳስ ውስጥ ህይወት ውስጥ ያለው ደግሞ እሱም በዛ መንገድ ውስጥ እንዳሳለ ይፈልጋል። ግን ያው መጀመሪያ ግን ቅድሚያ የምሰጠው ለትምህርት ስለነበረ ግን ጎን ለጎን እያረኩ ነበረ ሳካሄድ የነበረው። ወደ ሐዋሳ ከነማ የተቀላቀልኩት ፕሮጀክቱን እንደጨረስኩኝ ቀጥታ የገባሁት ሐዋሳ ከነማቢ ነው እና በገባሁበት በአንደኛ ዓመት ውስጥ ወደ ዋናው ቲም ነው ያደግኩት ማለት 2000 አካባቢ ማለት ነው። ከዛ ነው ወደ ዋናው ቲም ገብቼ በዛ ውስጥ ስም ካላቸው ተጫዋቾች ጋር ልምድ ያገኘሁኝ ቀስ በቀስ እዚህ ደረጃ ደረስኩት። ወደ ጊዮርጊስ ያመራሁት በሐዋሳ ከነበረኝ በአራት ዓመት ቆይታ ክለቡም ተጫዋቹም ጥሩ እንቅስቃሴ በሚያሳዩበት ሰዓት ነው። አጋጣሚ ናሽናል ቲም ተመርጬ ሴካፋ ነበርና እዛ ላይ የነበሩ የጊዮርጊስ ተጫዋቾች ነበሩ እና አሉላ ግርማ እና ደጉ ደበበና በአጋጣሚ ይህን ነገር ሲያጫውቱኝ ባገኘሁት አጋጣሚ ውሌን ሲጨርስ ሐዋሳ ከነማ ወደዛ ያመራሁት። በጊዮርጊስ ያሳለፍኩት ጊዜ በክለብ ደረጃ ጥሩ ጊዜያቶችን ያሳለፍኩበት ምክንያቱም
እዛ ከገባሁኝ በኋላ ነው የፕሮፌሽናል እድሉን ያገኘሁትና የነበሩ ተጫዋቾች አመራሮቹ በጣም ለእግር ኳሱ ትልቅ ፍቅር ያላቸው ናቸውና አንተ ከምትፈልገው በላይ ኮንፊደንስ ይሆነዋልና ያንን ነው እኔም ያየሁት። አንደኛ ደጋፊ እዚጋ አንድ ነገር ነው ግን በክለቡ ደረጃ ደግሞ ያለው ነገር የሚሰጡት ነገር አንተን ወደ ፕሮፌሽናልነት የሚለውጥና እንደሆነቱ ከሆነ በገባውበት አመት ጥሩ ግዚያቶችን አሳልፈያለሁ ከ2004 ጀምሮ እስከ 2005 ማለት ነውና ለኔ ትልቅ ነገር ነው። በአፍሪካ ቻምፒየንስ ሊግ ጥሩ ደረጃ ደርሷል በኮንፌዴሬሽን እንደዛውና የነበሩትም ልጆችም አመራሮቹም አሁንም ደግሜ የምናገረው ነው ለኔ ትልቅ ቦታ ያላቸው ናቸው። እኔም ለክለቡ ለደጋፊው ትልቅ ቦታ ያለኝ ነኝ የበት ነው ማለት ይቻላል። በግራ መስመር ያሬድ ዝናቡ አለ ያሬድ አረዘመም ኳሱን ሽመልስ ጎል ሽመልስ በቀለ ሽመልስ በቀለ በጣም አስደናቂ ጎል ሽመልስ በቀለ። በክለብ የነበረኝ ቆይታ ጥሩ ጊዜ ነበር አዋሳ ከነማ ያለውና አስተዋሳለሁ 2000 ነው መጀመሪያ አብርሃም ነበር እና ለወጣት ቲሞች ተጣራን እና ከክለብ ውስጥ እኔና ግርማ በቀለ ነው አሁን የሲዳማ ቡና ተጫዋች ነው ያን ድል ስናገኝ በጣም ደስ ያለን ለምን በህይወታችን የምንፈልገው ነገር በእግር ኳስ ህይወት ናሽናል ቲም ተመርጦ መጫወት ነውና ያ ነገር ድሉን ሳገኝ በጣም ደስ ያለኝ። አጋጣሚ መጣና ለወዳጅነት ጨዋታ ነው ከሱዳን ጋር ነበር ጨዋታው እዚህ መጥተን ትሬኒንግ ለማድረግ ስንል ጨዋታው እንደማይካሄድ ሲነገረን በጣም የተደሰትነው ነው ያል ላይክ አዝነን ነው ጨዋታው ውስጥ እዛስ ባለ መግባታችን ተመልሰናልና ከዛ በኋላ በኤፍኤሙን ራሳ ስንጠራ መጀመሪያ የጠራኝ ስሜት ያለ ነው የተሰማኝ። አሁንም ስጠራም በፊትም ስጠራ ላይክ መጀመሪያ እንደተጠራውኝ ያን ነው የሚሰማኝና ያ ይመስለኛል ለኔ ትልቁ ስኬት በናሽናል ቲም ከመጫወቱ ይልቅ መጠራቱ ነው ለኔ ትልቅ ስሜት የሚፈጥርብኝ። ሽመልስ በቀለን የማውቀው ገና በፕሮጀክት ውስጥ አዋሳ አካባቢ ሲጫወት ነው የማውቀው። በወቅቱ በኢትዮጵያ እግር ኳስ ፌዴሬሽን በየክልሉ ያሉትን የታዳጊ ህጻናትና ወጣቶች ፕሮጀክቶችን የሚከታተል አንድ ግሩፕ ነበር እና በየክልሉ የዞርን ተጫዋቾችን ስናይ ያኔ ሽመልስን ተስፋ ከተጣለባቸው ታዳጊ ወጣቶች ውስጥ አንዱ እንደነበር ያየንበት ነውና የነበረውን ነገር ነው ያሳየን ማለት ይችላል። ታንዛኒያ ላይ በተካሄደው ሴካፋ አራተኛ ደረጃ ጨርሰን ነበር የመጣነውና በጣም ጥሩ ነገር ያሳየንበት እያንዳንዱ የነበረው ፐርፎርማንስ ተጫዋቾቹ ራሳቸውን ከፍ የሚያደርጉበት ነገር ነበርና እሱም ምራሱ አይመስለኝም ለምን ብዙ ናሽናል ቲም ተጫዋቾች ያለው ግን ያ ግን የቶርናመንት ውድድር በዩቲ ውስጥ የነበረ ትልቁ ቦታ ያለኝ ያ ውድድር ነውና አሪፍ ነበር። የቴክኒክ ሰው ነው ቴክኒካል ፕሌየር ነው እሱ የተሰጠው ክህሎት አለ ከፈጣሪ ያንን በዚህ መስመርም መምጣት ስላለበት የተወሰነለት ስለሆነ ከህፃነቱ ጀምሮ ያለውን ችሎታ የኳስ ችሎታ አይቼ በትልቅ ደረጃ ላይ እንደምትደርስ እንዳጠራጠር በከፍተኛ ደረጃ ስራ እለው ነበር ከህፃነቱ ጀምሮ ማለት ነው። ከዛ በኋላ ነው እንግዲህ በናሽናል ቲም ደረጃ የተገናኘ ነው። ያ ጊዜ ሲነሳ ማስተዋወቅ ህዝቡን ነው ለምን ኳሱ ያለ ነገር ነው ግን ህዝቡ ላይ ያለው ስሜት እኛ ላይ ጭሮ ያለፈ ስሜት በጣም ብዙ ነገሮች አሉ። በእያንዳንዱ ጨዋታ ራሳቸውን ምንም ነገር ሳይሰስቱ ከብዙ ነገር ተስጓጉለው ያን ነገር መተው ሲከታተሉ እኛ ላይ የነበረው አላፊነት በጣም ከፍ ያለ ነበር። ሜዳውስ ገብቼ ቀድሜ ማሰበው ህዝቡ ነው እንዴት አድርጌ ነው ህዝቡን እንደዚህ ማስደስተው ከኛ ብዙ ነገር እየጠበቀ እኛ ሜዳውስ ገብተን ውጤት እንኳን ብናጣ ምን ያህል እንደሚያዝን አስበው ስሜቱ መናገር ይከብዳል። በዚያ አጋጣሚ በጣም ነው ማመስገን የምፈልገው እነሱ ራሱ። ሽመልስ እግር ኳስ ተጫዋች ነው ተደባዳቢ አይደለም ኳስ ነጣቂ አይደለም
ይነጥቅ አይችልም። ነገር ግን እግር ኳስ ጨዋታ የአንድ ለአንድ ጨዋታ ስለሆነ ለሽመልስ ነፃ ተጫዋች አድርገህ የምትሰጠው ነገር አለ። እሱ በሚመደበው ቦታ ያለው ኦፖናንት ኳስ በሚይዝበት ጊዜ የሚሰራው ስራ አለ። ምናልባትም ገፍትሮ ገነጣጥሎ ባይነጥቀው ማሸበር አለበት እሱ እና ይሄንን ሚና እየተወጣ ነገር ግን ቲማችን እንዲያጠቃ ከፍተኛ ስራ ከፍተኛ ድርሻው የሱ ነው። ሽመልስ በሚድፊልድ በኩል ያለውን በመሃል ሜዳ በኩል ያለውን እንቅስቃሴ እንዲቆጣጠርና ካጥቆች ጋር እየተጨመረ ባለው አጋጣሚ እየተጨመረ ጎል እንዲያገባ ጎል እንዲገባ ምክንያት እንዲሆን ነበር እኔ አሳይንም የምሰጠው። የኮዲቫርን ጨዋታ በተመለከተ በጣም የሚገርም የማዳጋስካርን ጨዋታ ለመጫወት ስንሄድ በቲም ወጫውት ላይ ዲስከስ አድርገን በረምብ ከተማመንበት በኋላ ከዛ ወደ ተጫዋቾቹ ይሄድ ነው ደን ሙሉ ብልጫ ወስደን ማዳጋስካር ላይ ማለት ነው። ያው ከኮርና የተመታ ኳስ ገባብን ግን ሙሉ ለሙሉ ብልጫ ወስደን ነበርና ከሜዳ ውጪ የወሰደውን ብልጫ እንደ ተጨማሪ ኃይል እና የተጫዋቾቹ ኮንፊደንስ እንዳሳደገ በረምብ ስላወቀው የአውሮፕላን ላይ አንድ ነገር አለ። ኮች ማዳጋስካር ላይ የነበረውን ከሜዳ ውጪ ያደረግነው ጨዋታ በተመሳሳይ መልኩ እና ትንሽ ነገር ጨምረንበት የኮዲቫርን መግጠም ከቻለ ኮች እናሸንፋለን ነው ያለውና ያ በራስ መተማመኑና ኮንፊደንሱ በጣም ነበር የገረመኝ። ማንኛውንም ቡድን አያገስፈውም አያሳንስም ተገቢውን ክብር ሰጥቶ ይሰራልና የኮዲቫርን ጨዋታ አሸንፈን የአፍሪካ ዋንጫ ውስጥ ፉክክር ውስጥ ለመቆየት ትልቁ ሚና የተወጣ ተጫዋች ነው። ደስ የሚል ነገር ነው። ተጫዋቹ ያለው ወኔ የሚያሳዩት እንቅስቃሴ አሁን ካሉበት ደረጃ የተሻለ ነገር እንዲደርሱ የሚያደርግ ነው። እና ማዳጋስካርን ብትል ኮዲቫርን ብትል አሁንም ያለፈውን ጨዋታ ኒጀር ላይ ደን የተጫወት ነው ተመሳሳይ ነው። እና ይህንን ጠብቆ ለሚቀጥለው ማለት ነው በእንደዚህ የሚኬድ ከሆነ አሪፍ ነው። እና የኮትዲቫሩን ጨዋታ ልዩ የሚያደርገው ትልቅ ቲም ነው፣ ትልቅ ናሽናል ቲም ነው። እነሱ ማሸነፋችን እንደ ትልቅ ነገር የሚቆጠር ነገር ነው። በእርግጥ የተሰማኝ ደስታ ምንድን ነው፣ ያንን ጎል ሳስቆጥር ህዝቡ ነው ለእኔ የሚቀርመው፣ ህዝቡ ነው ጨዋታ አይደለም ለእኔ የሚቀርመው። እና ሳገባው ህዝቡን ነው የማስበው፣ ኢትዮጵያዊነትን ነው የማስበው። እና ደስ ባለ ስሜት ነው የገለጽ ነው። ሁላችንም ውስጥም የተጫወቱት ቤንች ላይ የሚያሉት ያላቸው አንድነት ደስ የሚነበር ነበር። እና በህይወቴ ማረሰው ነገር ቢኖር እሱ ነው። በቀይ መስመር ሽመልስ በቀለ ሁለተኛውን ጎል ለኢትዮጵያ ብሔራዊ ቡድን አስቆጥሯል። እኔ ሽመልስን ባወቅኩበት ጊዜ ሽመልስ ሜዳ ላይ በጣም ጎበዝ ተጫዋች ነው። አብሮት ለሚጫወት ተጫዋች ምቹ አይነት ተጫዋች ነው። ቲም እየመራ የሚጫወት ተጫዋች ነው። በአጠቃላይ በጣም ጎበዝ ተጫዋች ነው። ከሜዳ ውጪ ደግሞ ሽመልስ ባህሪው የሜዳ አይነት ባህሪ ነው ያለው። በጣም ረጋ ያለ ነው። ከሰው ጋር የሚግባባ ነው ማለት ሰው የሚረዳ ነው። በደረጃው ሁሉንም የሚረዳ አይነት ሰው ነው። አንድ ታዳጊ ተጫዋች ይመጣል፣ በታዳጊ ደረጃ ይሄዳል። ሰውን መረዳት የሚችል ፖዚቲቭ የሆነ ሰው ነው እና እንደዛ ነው የሚገልጸው። ሽመልስ ሁለት አይነት ባህሪ ያለው ሰው ነው ማለት ሜዳ ላይ ስራውን ከቡድን አጋሮቹ ጋር የሚሰራ እና ለቡድን አጋሮቹ ጨዋታን የሚያቀል ተጫዋች ነው። ከሜዳ ውጪ በጣም ማለት በላይፉ ስትሪክት የሆነ ሰው ነው። አንተንም ወደ መስመሮች ውስጥ የሚያስገባ ማለት በምን አይነት ላይፍ መሄድ እንዳለብህ በቢዝነሱም በምኑ ምን ማድረግ እንዳለብህ የሚመክር እኔን እንደ ግል ብዙ ነገሮች ይመክረኛል እና ከሽመልስ ብዙ ነገር የምማርበት ትልቅ ተጫዋች ነው። ትሬኒንግ ይወዳል፣ ትሬኒንጉን ይሰራል፣ በአግባቡ ይሰራል። ዲሲፕሊንድ ነው። በባህሪው በጣም ጥሩ ልጅ ነው። ቤንች ብታደርገው ብትቀይረው የሚያኮርፍ ልጅ አይደለም እና ረጅም ጊዜ መጫወት እድል የገጠመው ራሱን እንደ እግር ኳስ ተጫዋች በማስቀመጡ ነው። እግር ኳስ ተጫዋች ብዙ ሊያሟላቸው የሚገቡ ነገሮች አሉ እና እሱ እነዚያ ነገሮች እያሟላ በመገኘቱ ነው እስካሁን ድረስ እና ለወደፊትም ሊጫወት ይችላል። በቃ ገና በወጣትነቱ
እኔ ከየመን እየተመላለስኩ እዚያ ሀገር በመሰራበት ጊዜ አንድራ የነበረው ኮች እኔ ውጪ ሄጄ መጫወት ነው የምፈልገው የሚል ነገር ነበረው እና በወቅቱ በአብዛኛው ኒዮርዳኖስ ነበሩ የየመን ጫዋቱ የነበሩት እሱ ግን ከየመን ሊግ በተሻለ ደረጃ መጫወት እንደሚፈልግ ይናገር ነበርና ቪዥን ያለው አላማ ያለው ተጫዋች ነው ሽመልስ እና ያንን ደግሞ አሳክቷል ብዬ አስባለሁ መጀመሪያ ላይ ወደ ፕሮፌሽናል ድሉስ ሳገኝ ወደ ኢታድ ትሪፖሊ ማለት ነው ሊቢያ ፍሬንድሊ ጌም ነበር ዛና ልክ ውድድር አለ ሲባል ጌም አለ ሲባል ለምን ልክ ጊዮርጊስ ገብቼ ራሴን ወደ ተሻለ ቦታ ለማድረስ እንደሞከርኩት ሁሉ ልክ ዛም ገና የመጀመሪያ ጨዋታ ከስፖርቲንግ ሊዝበን ነበርና ሲጠራ ራሱ ደስ አለኝ በቃ ከዛ ከአፍሪካ ወጥቼ ወደ ዩሮፕ ውስጥ ምገባ ያን የተሰማኝ እና ልክ እንደዚህ በጣም ራሴን በጣም በመጠበቅ በሚሰጠኝ ትሬኒንግ በጣም ብዙ ነገር እየሰራው ነበርና እነቴን ነው በጣም ራሴን ለማሳይ በጣም ሞክሬያለሁ እና ያንን ድሉን አግኝቼ ነበር ዋናው ነገር ምን ነው ድሉን አግኝቼ ነበር ግን በክለቡ የነበረው ያላስፈላጊ የኔ የሚፈልጉት ነገር የኔን ፍላጎት አጨልሞታልና እሱ ባለመሆኑ በዩቲዩብ ውስጥ ትልቅ አሻራ አሳልፎታልና እንደዛም ሆኖ ግን ከዛ ወጥቼ ወደ ሱዳንም ሄጄ ተጫውቻለሁ አሁን ላይም ያለሁበት ሊግ ለኔ በዩቲዩብ ውስጥ እንድደሰት ያደረገበትና ትልቅ ነገር ያየሁበት ነው ለኔ ሁሉም ደስቶቼ ናቸው ግን እንደ ግዴታ ግን 11 መሆን ስላለበት እግር ኳስ እንትኑ ላውጣል ይችላል ግብ ጠባቂ ያው ሮበርቶ ዶንካራ ነው በቀኝ በኩል ደግሞ ፉልባክ ደግሞ ስዩም ተስፋዬ ነው ማለ ዲፌንሲቭ ደግሞ ደጉ ደበበና አስቻለው ናቸው በግራ በኩል ደግሞ አውባው ነው ማከለ ላይ ደግሞ ሙሉጌታ ምህረትን ነው መረጥኩት ከሱ አጠገብ ግራና ቀኝ ዳዊትና መስዑድ አይኖራሉ ከፊል ለፊት ሳለዲን ጌታና አዳነ ማለት ነው ረፍት ጊዜ ማሳለፈው አንደኛ ነገር ረፍት በማድረግ ነው ሙዚቃ ሰማለው ሙቪ ከታተላለው ከዛ በተረፈ ያው ምግብ መስራት ደስ ስለሚሰኝ በዛ ነው ማሳለፈው ሁሉም ምርጦቼ ናቸው ሀገር ውስጥ ነው ከሀገር ውጭ ግን የሮላንዲኖ አድናቂ ነኝ ከዛ በመቀጠል እና ሜሲ እና ሮላንዶን አደንቃለሁ በክለብ ደረጃ ደግሞ የሪያል ማድሪድ ደጋፊ ነኝ ማመሰግናቸው በጣም ብዙ ናቸው በመጀመሪያ ቤተሰቦቼን ላመሰግን ፈልጋለሁ ምክንያቱም ቤተሰቦቼ ለኔ ሁሉም ነገሬ ናቸው እነሱም በጣም አርጌ ነው ማመሰግነው ከዛ በተረፈ በተጫወትኩባቸው ክለቦች እንዳለ የነበሩ አሰልጣኞች አሉ ስማቸው በጣም ብዙ ስለሚሆን እነሱን ከልብ አርጌ ነው ማመሰግነው ከዛ በተረፈም በክለብ ደረጃ የነበሩ ጥሩ ጓደኛሞች የነበሩ ያሳለፍናቸው ልጆች አሉ በፕሮጀክት በአዋሳ ከነማ በቅዱስ ጊዮርጊስ በናሽናል ቲምም ደረጃ እነሱን ከልቤ ነው ማመሰገን የምፈልገው።